سلام اندیت الله چون از آنات نه این گذاشتن تجمعات زاری یا ساینس موزیم اینجا چون مدت چارلو مکنیاتی دگمو نگست سابا ود دست اتاق چن بامز رجیم گذون بامدرگ نگست سلامونن کاغنی چبت الس جمرو اسکزاری درسیالو یا دیپلماسی تاریخات چن منی مسلالی میلان با گذاشتن اندن کانیناو ابراتون لما سايت يفلقنا نجار، إثيوبيا رجيم زمن يا سنة منكس تاريخ الله تنلالن، كسوغا مستكاك كلدمو يوتشغرين تان دبلوماسي تاريخ الله. بزمنات ما كاكلندري دبلوماسي نا يوتشغرين تاتك ما يجزات عندنا توانا لو على إن تنياس كبرة شجرنا، إقonomي إدغتوان لمساكات تراتي يارا رجيج. لراسوا سلام، لكتناو سلام، لعالم سلام دمو خاطرات نيام سوي شو جمرو بكوريا تونز جمرو سكاكر بجزي، بسوماليا، بسودان، ب كونغو إيه كله بليبيريا سرائي توشوا يزمت سلام إيه كله بديبلوماسي واقفته تكمل بتعلنا تنان تتسرع النجار عندهو تنان تن بملسات زارين بتكرت ينجم الشجاعري على الديارك نجندا مو بشجاعري يا ماترن سوستون بجيزي أودوش يسوستون يجيزي زوجوش يا ماكلا تنان زارين نجار إيهنو إيتي بديبلوماسي تاريخ إكسبيشن إماودر إيمي أسايو مالتو نگست سابا زمان جمرو یالو یا دیپلماسی سراغشن به هولم نگستات ایتبیا به یا دیپلماسی آقامانی مثل لیلون لمس ردات نیمو کردن زیگام تاچو یا از ایتیودروس از ایوانس یا هرر ایمیروچنا یا باجفارنا از امینیلیکن جمرو یا ایتبیا دیپلماسی منی مثل لیلون لمس کمتر مکرنا هولم دگارامیوس دوست نگر ایتبیا به این یوم یا نگستاتم هنی یا منگستات گیزی بتنورم یا ایتبیا دیپلماسی کافی علندن برنا دیپلماسیان به تکانات جنا مسمار به از منگد تکام بتندن برنا باز ایتو درست گزی مسایت فلگنو یا ایتوبیان یه تمکل سرعت یا چه گودای سرعت ون نه ایتوبای تمکل سرعت ول مسایت مکرنال کانگلیس نگست ویکتوریا گای نبرد چون گنجینت یا دیپلماسی گنجینتون ل مسایت مکرنال کدلو یا از ایوانسین اندیو کانگلیزوش گای نبرد چون یا هیوت ول سیم منت میبالون چه امرو که گمتوش گای نبرد چون گنجینت نه یا متوان ودب ل مسملس یاد رگوتن ترت میاسای نگر یا حرر امیروچن چه امرو یه جمع باجفار مکالا یه نبراتون تا اینو لمسایت مکرنال اندیوم یا از این مینیلیکن یادوات اورنت منیاهل یا ایتالیان دیپلماسی شپند در رگه لمسایت مکرنال به بالاوزن وگن دیپلماسی میتکل زلات ایتالیا بچنیا یه تکور هز بتی آفریقاییان بچنیا دمس هونا به منگستاتو مأبر اثرات انجهای تقویم لیگ اف نیشن جمرا بات کازدام اثرات انجهای وان خلا تنجهای لبتوران تو حالا بتو قویم وی تو ببرف منگستات درجه اسکای کرب گزید راس ی آفریقاییان دمس هونا ل چه زنگ دی آبزایی چه آفریقا کرب بکنی گذاشتر بنا بروبات ل عالم سلام فتح ل سولیج کل نت نه ل سولیج مبت ل تقریش مبت نت آن سه تاجری نبرد ل زم تجربیون عقل گروس سه ینا برای چاقر نج. لیلاو ی آدوان، با آدوان ی سررانو دن فتصم بی تو کره حزب نزیلای گذاشتمیونه آدوان واشلای ی پانک فیکاریزم. دری زاتانو لچ افم متهو افریکا کارتال نه. ک آدوان دل بوهالا ینا برای تو کره عالم نه که زایی ینا برای تو کره فتصمی تلایی. لذارم وی ماری نت میانه چاو دیگه پیانه. که زام بوهالا. ولام لای بکر وگزی بتوان بررس منگستاد درجت. با کلایمیت کرایسیس آگریمنت. با کوب گوبا ایوچ بتوان بررس منگستاد درجت. یا آفریکا وکایدم صهونا آفریکا استوات و بالا در رگچ بد یا ایر نبرد کاست هوچیه هنچنون لذا ما کاکاشا یاسفل گنال بمی کاون سکر بگذید درس ایتیپی ایر آسوان تکم بیچاره هون لمزلاو تقرص بوش آفریکا یه نس آنات نک آن دنات لنسودم یه هنچ لذی کزی بله تلک مسایی هنر تا
ተመልካቾች አሁን የምንገኝበት ክፍል ደግሞ ዘመናዊ የኢትዮጵያ ዲፕሎማሲ ምን ይመስላል የሚለው የምንመለከትበት ነው። እንግዲህ እንደሚታወቀው በ1900 ዳግማዊ አጼ ምኒልክ የመጀመሪያው የውጭ ጉዳይ ሚኒስቴር አቋቁመዋል። ከዛ በኋላ ላለፉት 116 ዓመታት ኢትዮጵያ ምን አይነት የዲፕሎማሲ ግንኙነት ነበራት የሚለው እዚህ መመልከት ይችላልላችሁ ማለት ነው። የዛሬ 116 ዓመት አጼ ምኒልክ 10 ሚኒስትሮችን ሲያቋቁሙ አንዱ የንግድና የውጭ ጉዳይ ሚኒስቴር ነው። ነጋራስ ኃይለ ጊዮርጊስን የመጀመሪያ ሚኒስትር አድርገው ነው የሾሙት። ከዛ ጀምሮ በተለያዩ ቦታዎች አገልግሎት ሲሰጡ ነበር። ከነዛ ውስጥ አንዱ ያሁኑ ቤተ መንግስት አራት ኪሎ ያለው ማለት ነው አንድነት ፓርክ የሆነው እዛ በአዲስ አበባ ዩኒቨርሲቲ አገልግሎት ሲሰጥ ነበር። ብሔራዊ ሙዚየም ውስጥ ይሰሩ ነበር። አሁን አገልግሎት ይስጠና ያለንበት የውጭ ጉዳይ ሚኒስቴር ከ1964 ጀምሮ አገልግሎት ይስጠና ያለንበት ነው። በሁለትዮሽና በባለ ብዙ ወገን ዲፕሎማሲ ስራዎች እየተሰሩ ነው ያሉት። በውጪ ወደ 52 ሚስዮኖች አሉ። ከነዛ ውስጥ 43ቱ በኤምባሲ ደረጃ ያሉ ናቸው። 7ቱ ደግሞ በቆንጽላ ጽህፈት ቤት ደረጃ ያሉ ናቸው። በእነዚህ ሚስዮኖች የራሳችን ህንጻዎችም አሉ። የራሳችን ህንጻዎች በሌሉን አካባቢ ደግሞ ተከራይተን አገልግሎት እየሰጠን ያለው። አሁን ላይ ያለው የውጭ ጉዳይ ሚኒስቴር በሁለት ሚኒስቴር ዴታ ወይም በሁለት ዘርፍ የተደራጀ ነው። ከዛ ውጪ ደግሞ የውጭ ጉዳይ ሚኒስቴርና የኢትዮጵያ ዲያስፖራ አገልግሎት የሚባል ተጠሪ ተቋማትም አሉ። ኢትዮጵያ ላለፉት አመታት የተዘረፉባትን ቅርሶች ያስመለሰችበት ወቅት ነበር። የተሰራው ዲፕሎማሲ ምን ይመስላል? የተመለሱት ቅርሶች ምንድናቸው ብላችሁ መጠየቁ ከሆነ ወደዚህ መምጣት አለባችሁ ማለት ነው። ሌላው ደግሞ በዲፕሎማሲ ዘርፉ በስፖርቱስ ምን ተሰርቷል? የስፖርት ዲፕሎማሲው ምን ይመስላል የሚለውን እንግዲህ በአለም መድረክ ታላላቅ አትሌቶቻችን ያስመዘገቡትን ድል አንስቶ ታሪኮችን ወደ ኋላ ይመልሰልና ያወሳናል ማለት ነው። ስፖርተኞቻችን አትሌቶቻችን በእግር ኳስም በተለያዩ የስፖርት መድረኮች ኢትዮጵያን የማስተዋወቅ ስራ ነው እየሰሩልን ያለው። ስለዚህ ሶፍት ዲፕሎማሲ ብለን የምንጠራው ማለት ነው። ኢትዮጵያን የማስተዋወቅ ስራ፣ የኢትዮጵያን ገጽታ የመገንባት ስራ በአምባሳደሮች በዲፕሎማቶች ብቻ ሳይሆን በአትሌቶቻችንም እንደሚሰራ ነው። የኢትዮጵያ ቅርሶች በተለያየ አጋጣሚ ከኢትዮጵያ የተወጡ ናቸው። እነዚህ ቅርሶች በተለያዩ የዓለም ክፍል የሚገኙ ሲሆኑ በዲፕሎማሲው በሚደረገው ግንኙነት ቅርሶች እንዲመለሱ ተደርጓል። ስለዚህ የአክሱም ሐውልትን ጨምሮ የተለያዩ ቅርሶች እየተመለሱ ነው የሚገኙት በአሁን ሰዓት ማለት ነው። ለዚህ ዲፕሎማሲው የአንበሳውን ድርሻ ይጫወታል። ተመልካቾች አሁን የምንገኝበት ክፍል ደግሞ ኢትዮጵያ በባለ ብዙ ወገን ዲፕሎማሲ ውስጥ ያላት ድርሻ ምን ይመስላል የሚለውን የምንመለከትበት ነው። እንግዲህ ከአፍሪካ አንድነት ድርጅት መስራች እንደመሆኗ ከዛ ጀምሮ የተባበሩት መንግስታትና ሌሎች ትልልቅ ዓለም አቀፍ ተቋማት ውስጥ የኢትዮጵያ ድርሻ ምንድነው ስንል የምንጠይቅበትና መረጃዎችን የምንለዋወጥበት ክፍል ላይ ደርሰናል። የመንግስታቱ ማህበርና የተባበሩት መንግስታት ድርጅት ወይ ደግሞ ዩናይትድ ኔሽንስን በዛም ባደፈ ደግሞ የአፍሪካ አንድነት ድርጅትና የአፍሪካ ህብረትን ነው የምናገኘው። ኢትዮጵያ እንደምታወቀው በጋራ ደህንነት ወይ ደግሞ በኮሌክቲቭ ሴኩሪቲ የምታምን ሀገር ነች። የውጭ ግንኙነት ፖሊሲዋ ቫልዩ ነው። በዚህ መሰረት እንግዲህ የነዚህ ተቋማት አባል ስትሆን ከሌሎች ዓለም ሀገራት ጋር አብራ ሆና ለጋራ ደህንነት ለጋራ ልማት አስተዋጽኦ ለማድረግ ነው። መንግስታቱ ማህበር ወይ ደግሞ ሊግ ኦፍ ኔሽንስ ከ1923 ጀምሮ ያደረግነው አስተዋጽኦ የሚታወቅ ነው። በራሳችን ለብሔራዊ ጥቅማችን ሉዓላዊነታችንን ለማስጠበቅ በወቅቱ የነበረው የዓለም ሁኔታ ይታወቃል። የጦርነት ነው፣ የቅኝ ግዛት ነው እና ከዚህ አንጻር ኢትዮጵያ ራሷን ነጻነት አስጠብቃ ከዛም ባለፈ ደግሞ የአፍሪካ ሀገራትም ነፃ እንዲወጡ ለማድረግ ተጠቅመበታለች። የጋራ ደህንነትን ለማረጋገጥ ተጠቅመበታለች ማለት ነው። የመንግስታቱ ማህበር ከፈረሰም በኋላ ኢትዮጵያ በተባበሩት መንግስታት ድርጅት በመስራች አባልነት ተቀላቅላ የራሷንም ጥቅም ከዛም ባለፈ ደግሞ የሌሎች አፍሪካን ወንድም እህት ሀገራትን ህዝቦች ነፃነት እንዲያገኙ
እኩልነት እንድኖር በርትታ ሰርታለች። አሁን ባለንበት ሂደት ምን አይነት ተሳትፎችን እያደረግን ነው? ለምሳሌ ከባለ ብዙ ወገን አንጻር በቅርቡ አገራችን የብሪክስ አባል መሆኑ አይታወሳል። እሱንም ከቅርብ ጊዜ የዲፕሎማሲ ድሎቻችን አንዱ መሆኑን ከዛም ባለፈ ከታላቁ የኢትዮጵያ ህዳሴ ግድብ ጋር ያደረግናቸው ድርድሮች ከአረንጓዴ አሻራ ጋር ያደረግናቸው እንቅስቃሴዎችና የተገኙ ውጤቶች ከዛም ባለፈ ደግሞ መስሪያ ቤታችንም እንደ አንድ መስሪያ ቤት አሰራሮቹን የሚያዘምንበት ለተሻለ ዲፕሎማሲ ውጤት እንዲሰራ የሚያደርግበት አሰራሮችን የዘረጋበትንም ክፍሎች ታገኛላችሁ። የዲፕሎማሲ የሥራ ስኬት የሚለካው በገጠመን ፈተና ልክ ነው። ትናንት የነበሩ ፈተናዎች ዛሬ አይኖሩም። ዛሬ ጊዜውን በመጠነ 21ኛ ክፍለ ዘመን ከፍተኛ የሆነ ፈተና አለ በዓለም ላይ። ለምሳሌ ዲፕሎማሲ ድሮ አንድ መንግስት ከሌላ መንግስት ጋር የሚሰራው ስራ ነበር። አሁን በርካታ ተዋናዮች አሉ። መልቲናሽናል ካምፓኒስ አሉ። ኮርፖሬት ኢንትረስት ያላቸው የመንግስትን እጅ ሊጠመዝዙ የሚችሉ ፖሊሲ የሚያስቀይሩ ኤንጂኦዎች አሉ። ቲንክ ታንክ ግሩፕ የሐሳብ ቋት ቡድኖች አሉ። ኢንተርጎቨርንመንታል ኦርጋን ከነዚህ ጋር ሁሉ ተደራድረሽና ተነጋግረሽ እነዚህን ሁሉ ኢንትረስት አኮሞዲት አድርገሽ በሰጠው መቀበል መረ ነው ጉድ ያገርሽን ብሔራዊ ጥቅም ተስከብሪ። ስለዚህ አሁን ያለው ፈተና ከባድ ነው። እንደ አገር በውስጣችን ያለው ችግር ከቀውስ አዙሪት ያለ መውጣት የአጀንዳ ቀደም ተከተል ላይ ድክመት ማሳየት እና የውስጣችን ጉዳይ ላይ የበለጠ ትኩረት ማድረጋችን ጥሩ ሆኖ ይሄ ግን ምን ያደርገናል? በአግባቡ ማንፈታው ከሆነ ተነጋግረን ቢያንስ በሁሉም ነገር መስማማት አይጠበቅብን። ማንሻገረው ከሆነ ቀጠናዊ የሆነ ያለውን ጂኦፖለቲካል ዳይናሚክስ ወይም ተላውጥ እንዘነጋዋለን። ዓለም አቀፍ ሁኔታውን በመለወጥ ላይ ያለ ዓለም ስርዓት ያለውን የሚያመጣብንን ጫና እንዘነጋለን። የኃይል አሰላለፉን በፍጥነት እየተቀያየረ ያለ የኃይል አሰላለፍ አለ በዓለም ላይ በአፍሪካ ቀንድ ቀጠና። ይሄን ሁሉ ይሄ ደግሞ አጠቃላይ ኢትዮጵያ ህልውና ላይ አደጋ ይጋርጣል ማለት። ስለዚህ አንዳንድ ጊዜ ትልቁ ምስል አይተን በውስጥ ያለውን ነገር የውስጣችንን ደግሞ በአግባቡ ሁሉ ለመፍታት መሞከር የብሔራዊ ጥቅም ጉዳይ ሲነሳ የህዳሴው ግድብ አንድ ፈተና ነው ኢትዮጵያ ላይ። በራሱ የኢትዮጵያ ተፈጥሯዊ አቀማመጥ የኢትዮጵያን ዲፕሎማሲ ከባድ ያደርገዋል። በቀይ ባህር ቀጠና ውስጥ የናይል ውሃ ባለበት አካባቢ እና የሬድ ሲ ቀጠና ያለበት የንግድ ትልቅ የዓለም የንግድ ንቅስቃሴ የሚካሄድ በኮሪደር ላይ ያለች ትልቅ አገር ነች። ናሽናል ፓወሯ ብሔራዊ አቅሟ ከፍተኛ ኢትዮጵያ በታሪኳ በህዝብ ብዛቷ ባላት ሪሶርስ በሁሉ ነገር ይያለ የዓለም ሶስተኛው የዲፕሎማሲ መናኸሪያ መሆኗ በራሱ የሚያመጣው እንትን አለ ጥቅምም አለ በአግባቡ። ስለዚህ እኛ ስትራቴጂክ ሴላውታችንን ስትራቴጂካሊ ለዓለም ለጎረቤቶቻችን የምናቀርበውን ነገር በአግባቡ ማሳየት አለብን። ይሄን በሁለትዮሽም በባለብዙ ወገን የዲፕሎማሲ አግባቦችን ማስረዳት መሞገት። ብሔራዊ ጥቅም በተመለከተ ግን ምንም አይነት በኢትዮጵያ መካከል ልዩነት መኖር አለበት ብዬ አላምንም። ለዛ ሁሉም ዜጋ ኃላፊነት ወስዶ መሞገት መታገል አለበት።